ሰላም ክብራትና ክብራን አድማጭ ተመልካቾቻችን፣ ወቀትና ሚዲያ እንደተለመደው ነጻ የትምህርት ድሎች ላይ እና ኦንላይን ኮርሶች ላይ ወደ እናንተ ማድረሱን ቀጥሏል። ዛሬም የደረሱንን ከዚህ እንደሚከተለው እናቀርብልናልና ተቀላቀሉን። የብሪቲሽ ካውንስል ፍሪ ኦንላይን ኮርሶችን አውጥቶላችኋል። አፕሊኬሽኑ ኦንላይን ኮርስ በመፈለግ ክረንትሊ የወጣውን አፖርቹኒቲ ተጠቀሙ ዘንድ እየጋበዘን ይህ ኮርስ ከሚሰጡ ዝርዝሮች ራሳችሁን በምርጫ ትመርጡ ዘንድም ክፍት አድርጎላችኋል። ኤሊስትድ በሚባል የብሪቲሽ ካውንስልም እንደሚመለከት ገልጿል። ይህ ኮርስ ለሁሉም መማር ለሚሹ ተማሪዎች በሙሉ የወጣ ነው ተብሏል። ተማሪዎች ክህሎታቸውን ለማዳበርና ችሎታቸውን ለማጠናከር ለሚሹ ትልቅ እድል ከመሆኑ በላይ በታላቋ ብሪታንያ መንግስት እየተደገፈና ክፍያ ሙሉ ለሙሉ ነጻ ነው ተብሎለታል። በቤታችሁ ሆናችሁ በኢንተርኔት ኦንላይን ኮርስ ፕላትፎርም የተዘጋጀው የትምህርት ምንም አይነት የእድሜ ገደብ ሳይኖረው አጫጭር ስልጠናዎችን ትማሩ ዘንድ እያዘጋጀላችሁና አዘጋጅቶ ጨረሳቸውም አሉ ተብሎለታል። የቤኔፊት ኦፍ ኦንላይን ኮርስን ስንመለከት ምንም አይነት አፕሊኬሽን ፊ የለውም። ተማሪዎች ትምህርቱን ካጠናቀቁ በኋላ ሰርቲፊኬት ፕሮቫይድ ያደርግላቸዋል። ተማሪዎች በመረጡት ጊዜና ሰዓት የሚማሩበት ስለሆነ ፍለክሰብል ነው ተብሎት እነዚህ ከጥቂቶቹ ሲሆኑ እናንተ ቀሪዎቹን ትመለከቱ ዘንድ እየጋበዝን ኦፊስ ኦፈር ወደ ተደረጉት ኮርሶች ስንመለከት የመጀመሪያው ስተዲ ስኪል ነው። ከዛ ሊትሬቸር አለ፣ ቲችንግ አለ፣ ላንጉዌጅ አለ። እነዚህ ጥቂቶች ሲሆኑ አመልካቾች ዲስክሪፕሽን ቦክስ ላይ በተቀመጠው ሊንክ አድሬስ ተጠቅማችሁ ኦንላይን ፕሮሰስ በማድረግ ተመለክቱ ዘንድ እየጋበዝን የዛሬውን ስናበቃ ለሚኖራችሁ ሀሳብ አስተያየት በራችን ክፍት መሆኑን በመግለጽ ነው። ሰላም።